ጤናና አካባቢ በጣም ቅዝቃዜ ያለ ከማንኛውም ማመት የተለየ ነው። አትክልቶች ላይ ብዙ እንትን ላይ ብዙ አደጋ ደርሷል። ምን አደረገው አትክልቱን? አትክልቱ ደረቀ በማለት ትገልጻለች። በደብረ ብርሃን ያለውን ቅዝቃዜ አንድ 20 አመት ማለት ነው የኖርኩትኝ እዚህ ደብረ ብርሃን። ብርዳማ ነው ይታወቃል ደብረ ብርሃን። ነገር ግን እዚህ የዘንድሮ በጣም ይለያል። ኔጌቲቭ የገባበት ሁኔታ ነው ያለው። በጣም ቅዝቃዜ ነው። ለሱ ደግሞ እንዲህ ነው የኛው ሁኔታ ባለፈው በተለይ ከበጋው ወቅት ጊዜ ከዝናብ እጥረትም ጋር ተያይዞ ከዳመና ለመኖር ጋር ተያይዞ የጨመረ የመጣበት ሁኔታ እንዳለ በየጊዜውም ለህብረተሰቡ መረጃ ሲሰጥ ነበር። እሳቸው የኢትዮጵያ ሜትሮሎጂ ኤጀንሲ ዋና ዳይሬክተር ናቸው። ጤና ይስጥልኝ የዝግጅታችን ተከታታዮች እንደምን ሰነበታችሁ? ወራትን የዘለቀ ጠንካራ ቅዝቃዜ በተለያዩ የኢትዮጵያ ደጋና ደጋማ አካባቢዎች ታይቷል። አሁንም ጧትና ማታ ቅዝቃዜው ቀላል እንዳልሆነም እየተነገረ ነው። የቅዝቃዜው መጠን ከዜሮ በታች 7 ዲግሪ የደረሰባት ደብረ ብርሃንና አካባቢውን በማሳያነት አንስተን ስለ ወቅቱ የአየር ጠባይ ጥቂት መረጃዎችን እናካፍላችሁ። አብረን እንቆይ። እንደ ባዘቶ ጥጥ የተበተነ በሚከመረው በረዶ የሚታጀበው ምረት የለሹ የሰሜኑ ንፍቀ ክበብ አካባቢ የክረምት ወቅት የሙቀቱ መጠን ከዜሮ በታች ወርዶ በጣም ሲጠነክር ወራጅ ውሃዎችን የበረዶ ንጣፍ ማድረጉ የተለመደ ነው። ከሳምንት በፊት በጀርመን የተለያዩ አካባቢዎች ጠንክሮ የታየው ይህ ቅዝቃዜ አንዳንድ ቦታዎች ላይ ውሃን መረማመጃ ድንጋይ አድርጎ ታይቷል። በዚህ አጋጣሚ ቅዝቃዜውን የክረምት ወቅት ከነበረዶ የተላመደው ህብረተሰብ ተጋግሮ በማይነቃነቀው ውሃ ላይ ሲንሸራተትና ሲዝናና መመልከቱ አዲስ አይደለም። ከሰሞኑ የሙቀት መጠኗ ከዜሮ በታች 7 ዲግሪ መድረሱ በተነገረባት ደብረ ብርሃን ለመንሸራተቻ የሚሆን ባይሆንም ያለማቀዝቀዣ ድጋፍ ውሃው ወደ ግግር በረዶነት መለወጡን ኗሪዎቿ ተመልክተዋል። በእርግጥ ውሃማ አካባቢ ባይኖርም ቤታችን አካባቢ ውጭ ውሃ ሲያድር ምናምን ያው በረዶ ሰርቶ እናገኘዋለን። ጠዋት ላይ ምናምን እስከ 4 ሰዓት ምናምን ይሁን ፀሐይ እንኳን ኖሮ የማይቀልጥበት ሁኔታ ነበር የነበረው። ውጭ ላይ በረዶ ሰርቶ ነው የምናገኘው ውሃ ታስቀመጥን። ቧንቧ ደግሞ 4 ሰዓት እና 5 ሰዓት በኋላ ነው የምንከፍተው። ተከፈትን ይፈነዳል። እሱንም በጨርቅ አልብሰን ምናምን ነው የምናሳድረው። አጥንት ድረስ ዘልቆ የሚያንሰፈስፈው የሰሜን ንፍቀ ክበቡ የክረምት ቅዝቃዜ በሚታይባቸው አካባቢዎች ዛፎች የደረቀ ጭራሮ መስለው ወራትን ማሳለፋቸው እንግዳ አይደለም። በዚህ የክረምት ወቅት ለምሳሌ ጀርመንን የተመለከተ ይህ ገጽታዋ ከሚያዝያ ጀምሮ የሚቀየር ቢሆንም አረንጓዴ ነገር ያላትም ላይመስሎ ይችላል። የደብረ ብርሃኑ ብርድም ለተክሎቹ አልራራም ነው የሚሉት። ለምሳሌ አሁን ግቢ ውስጥ የምንተክላቸው ኮባዎች አሉ፣ በጣሳዎች የምናጨርቃቸው አሉ። ስለዚህ እነሱ ሁሉ ደርቀዋል። ገበሬዎቹም አካባቢ ሁሉማ በጣም ተበላሽቷል። እህል ራሱ አሁን ገበያ ላይ የሚመጣው እኮ በብርድ ተመቶባቸው ዋጋ ቀንሶ ምናምን ነው የሚሸጡት። የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ ዋና ዳይሬክተር አቶ ፈጠነ ተሾመ በደብረ ብርሃንና በተለያዩ የሀገሪቱ ክፍሎች ስለታየው ጠንካራ ቅዝቃዜ እንደሚከተለው ይገልጻሉ። በኤጀንሲው ትንበያ መሰረት ወቅቶች ከመግባታቸው በፊት የአንድ ወቅት አስቀድሞ ወይም የአራት ወቅቶችን ኢትዮጵያ የምታስተናግዳቸውን መሰረት በማድረግ ከሜትሮሎጂ ክስተት አኳያ ትንበያዎች ሲሰጥ ቆይቷል ማለት ነው። በዚህም መሰረት መስከረም ላይ የበጋ ትንበያ በሚሰጥበት ወቅት በተለይ የክረምት ዝናብ ተጠቃሚ በሆኑ አካባቢዎች ቀድሞ በበጋ ወቅት ሊያገኙ ከሚችለው ዝናብ ጋር ሲነጻጸር ከመደበኛ በታች ዝናብ እንደሚያገኙና በዚህም በተለይ ደጋማና ደጋ በሆኑት አካባቢዎች ላይ የማለዳና የጠዋት ቅዝቃዜ እያየለ እንደሚሄድ በበጋ ወቅት ሊዘወተርበት እንደሚችል ኤጀንሲው ትንበያ ሰጥቷል ማለት ነው። በዚህም መሰረት በተለይም ደጋማ እና ወይና ደጋ አካባቢዎች ላይ ቅዝቃዜው እያየለ የመጣበት ቆላማ አካባቢዎችም ላይ ደግሞ ከወትሮ ያነሰ ቅዝቃዜ ነው ሲስተዋል የነበረው ማለት ነው። በዚህም መሰረት እንግዲህ ደብረ ብርሃን ላይ -7.8 ድረስ ደብረ ብርሃን የሚገኘው ጣቢያችን ቅዝቃዜ መዝግቧል ማለት ነው። በተለይ ከበጋው ወቅት ጊዜ ከዝናብ እጥረትም ጋር ተያይዞ ከዳመና ለመኖር ጋር ተያይዞ
የጨመረን አጣበት ሁኔታ እንዳለ በየጊዜውም ለህብረተሰቡ መረጃ ሲሰጥ ነበርና ይሄው መረጃ በትክክል ሪከርድ ሲደረግ እንደነበረ ለማየት ተችሏል። አዲስ አበባ አካባቢም ከኔጌቲቭ 1 እና ኔጌቲቭ 2 ድረስ የደረሰ ዝቅተኛ ያየር ሁኔታ መመዝገቡን የኤጀንሲያችን ጣቢያ የሚያረጋግጡት። ምንም እንኳን የአውሮፓም ሆነ የሰሜን አሜሪካ እንዲሁም የእስያው ነዋሪ ለከባዱ ቅዝቃዜ እንግዳ ባይሆንም አልፎ አልፎ በጥንቃቄ ጉድለት በአቅም ማጣትና በመሳሰሉት ምክንያቶች በየአመቱ ብርዱ በሰው ህይወት ላይ ሳይቀር ጉዳት ማድረሱ ሳይነገር አያልፍም። ከሰሞኑም በአፍጋኒስታኗ ጃውዚጃን ክፍለ ሀገር የወረደው በረዶ ያስከተለው ከባድ ቅዝቃዜ ለበርካታ ልጆች ሞት ምክንያት መሆኑ ተነግሯል። ህንድ ውስጥም የበረዶ ናዳ የገደላቸው ሰዎች ቁጥር 26 መድረሱ ተነግሯል። የደብረ ብርሃን አካባቢ ቅዝቃዜም አይነትና መጠኑ ይለያይ እንጂ ጉዳት አድርሷል። ቅዝቃዜ ያው የተለመዱም ቢሆን ኮቶ በተለየ ያው ብዙ ሰዎች ያው ጉንፋን ምናምን ሳምባ ምናምን አሉ አይደል? እነዚህ በሽታዎች እንደዛ ነገር። ሌላ ደግሞ ያው በንብረት ላይ አብዛኛው ቆጣሪዎች ውጪ ላይ ስለሆኑ ያሉት ቆጣሪ መፈንዳት ምናምን አይነት ነገሮች ታይቷል በአብዛኛው ማለት ነው። በእኛ ሀገር የኤሌክትሪክ ቆጣሪ ነው ቢሉኝ ነው የኤሌክትሪክ ሳይሆን የቧንቧ ማለት ነው። ያው ውጪ ስለሆነ የቧንቧ ቆጣሪ አለ አይደል? ማንበቢያው መስኮቶቹ ማለት ነው። ይሄ የቅዝቃዜው ውጤት ነው የሚል ነው ግምታችሁ? አዎ ነው። ከዚህ በፊትም ያው ይከሰታል ያው አልፎ አልፎ ቢሆን ማለት ነው እንደዚህ ቆጣሪዎች ምናምን ይፈነዳሉ። ነገር ግን ያው ዘንድሮ በጣም ብዛት ቤቶች በተደጋጋሚ ይታይቷል እንደዚህ ነገር። መቼም ሰዎች ስለሆነ ቶሎ ብለን ያው ልብስ ለብሰን ስለምንገባ ነው እንጂ እኛም ውጭ ብናደር ያው መሞት እንደማይቀርልን ነበር። በዘንድሮ አመት ውስጥ ጅቦች ሞተው ተገኙ በብርዱ የተነሳ ማለት ነው። ሰውም ይሞታል መንገድ ላይ ማለት ነው። ጎዳና ተዳዳሪዎች ሞተዋል። የውሃ ቆጣሪዎች ፈንድተዋል። አደጋ ደረሰው በጣም ብዙ ነገር ነው። እንደዚህ አይነት ቅዝቃዜ አይተን አናውቅም ነበር። አዝመራም ብርዱ አበላሽቷል ጎድቷልም ይላሉ። ይህም የህብረተሰቡ ዋነኛ የመነጋገሪያ ርዕሰ ጉዳይ ሆኖ እንደሰነበተም ካነጋገርናቸው ወገኖች ተረድተናል። በደብረ ብርሃንም ሆነ በተለያዩ ደጋና ወይና ደጋ አካባቢዎች ላይ ስለታየው ከፍተኛ ቅዝቃዜ መንስኤ ለማብራራት የሞከሩት የሜትሮሎጂ ኤጀንሲ ዋና ዳይሬክተር በተጠቀሱት አካባቢዎች ቅዝቃዜው እንግዳ ባይሆንም ረዥም ጊዜ መቆየቱ አዲስ ነገር እንደሆነ ነው የገለጹት። ይሄ እንግዲህ በዋናነት ዘንድሮ እንደምታወቀው ብዙ ቦታ በጋው ከመደበኛ በታች የሆነ የዝናብ ሁኔታ ነው የተመዘገበበት። አንዳንዶቹም አካባቢዎች በጋው ሁለተኛ የዝናብ ወቅታቸው በሆነባቸው አካባቢዎችም ጭምር ዝቅተኛ የዝናብ መጠን የተመዘገበበትና ወይም በአብዛኛው ደረቅ የአየር ሁኔታ ያመዘነበት ሁኔታ ነው ያለው ማለት ነው። ስለዚህ እንዲህ አይነት ክስተት የሚያጋጥመው ከዝናብ አለመኖር ጋር ተያይዞ ወይንም ዳመና ለመኖር ጋር ተያይዞ የሚከተል ስለሆነ በዛው አይነት ሁኔታ ነው ያለው። ዋናው ምንድን ነው? የረዥም ጊዜ የአየር ሁኔታ መረጃ ተወስዶ ሲታይ ብዙ ለውጥ የሚታይበት አይደለም። ነገር ግን የዘንድሮውን ልዩ የሚያደርገው ከጥቅምት ጀምሮ እስከ ጥር ድረስ የተራዘመበት ሁኔታ መኖሩ ነው ማለት ነው። ስለዚህ ከክላይማቶሎጂ አኳያ ከረዥም ጊዜ የአየር ሁኔታ ወይም የአየር ጸባይ ክስተት አኳያ ሲታይ የተለየ ተብሎ የሚያዝ አይደለም። ከደብረ ብርሃንና አዲስ አበባ በተጨማሪም ሐረማያ፣ ሐረር ከተማ አካባቢ፣ በባህር ዳር አካባቢ፣ ሌላው ቀርቶ ቆላማ በሆኑት በአዳማና ጅጅጋን የመሳሰሉ አካባቢዎች ሳይቀሩ ዝቅተኛ የሙቀት መጠን እንደታየ ነው አቶ ፈጠነ የገለጹልን። ከጥቅምት ወር ያነሳው ቅዝቃዜ ይላሉ የደብረ ብርሃኖቹ ነዋሪዎች ሰሞኑን ሻል ያለ መስሏል። እንዲያም ሆኖ የወደፊቱ የአየር ጠባይ ምን ሊሆን ይችላል የሚለው እያሳሰባቸው ነው። በዚህ አይነት ነው እንግዲህ ደብረ ብርሃን ላይ ያለው። እንግዲህ የማይታወቅ ቅዝቃዜ ነው አይተን ያለፍነው። ከዚህ በኋላ ይመጣም እንደው አይመጣም እንደው አናውቅም። ደግሞ ከዚህ በፊት ግን ቅዝቃዜው እንደዚህ ኃይለኛ የነበረበት ጊዜ እንደው ከትልልቅ ሰዎች የሰማችሁት አለ? አዎ፣ አንድ ጊዜ ገበያ እየገበየው ልጄን እየበረደብኝ ነው መሄድ ስለምፈልግ እኔን አስቀድሙኝ ብዬ ህፃን ልጅ አዝዬ ነው የምሄደው። ድሮ እንደዚህ ይበርድ ነበር? አባባ ስላቸው በጣም ትልቅ ናቸው። ድሮ እንደዚህ አይነት ነገር ነበረ፣ የአሁኑ ግን በጣም ባሰ። እጃችን እኮ ውሃ ነክቶን ወደዛው እህል መብላት አንችልም። በጣም ይያያዛል እጃችን። አሁን ስለ ቅዝቃዜው ብዙ እየተነገረ ቢሆንም ይህ ያልፍ ይሆን ከሚለው ስጋት አንስቶ የበልግ ወቅት ዝናብ በተስፋ መጠበቁ አልቀረም። ስለ ወደፊቱ ምን ማለት ይቻል ይሆን? አቶ ፈጠነ እንዲህ ነው ያሉት። ይሄ ቅዝቃዜው ሲያልቅ ምናልባት እንግዲህ ቅዝቃዜው ወደ ኖርማል ሁኔታ የሚመለሰው ዝናብ ሊመጣ ይችል ይሆናል። ቅዝቃዜው ወደ ዝናብ ያመጣል ብለን ልንደመድም አንችልም።
ራሱ የሆነ የበልግ ፎርካስት በተመለከተ የበልግ የዝናብ ሰጪ ክስተቶች አሉ። እነዚህ የዝናብ ሰጪ ክስተቶች አሁን ትንበያው እየተሰራ ነው። ይሄ በዛ ታይቶ ይፋ የሚደረግ ነው። በልግ ምን አይነት የአየር ሁኔታ ሊስተዋል እንደሚችል ሰሞኑን መረጃ የምንሰጥበት ሁኔታ ነው አለ። በተለያዩ አካባቢዎች ቅዝቃዜው ጠንከር ያለ ጉንፋን እንዳስከተለ የሚገልጹም አሉ። የሙቀት መጠኑን እጅግ የቀነሰው ክስተት ግን ከዓለም የአየር ንብረት ለውጥ ጋር ግንኙነት አለው ብሎ ለመደምደም ተገቢው ጥናት ሊደረግ እንደሚገባ የሜትሮሎጂ ኤጀንሲ ዋና ዳይሬክተር ሳይጠቁሙ አላለፉም። ለሰጡን ማብራሪያ እሳቸውንም ሆነ የደብረ ብርሃኖቹን ነዋሪዎች ከልብ እያመሰገንን ለዕለቱ ያለውን በዚሁ እናብቃ። አድማጮች በየአካባቢያቸው አስተዋላችሁትን አጋሩን። በፌስቡክ ገጻችን ላይም ተወያዩበት። ሸዋዬ ለገሰ ነኝ። ሰላም ሁኑ።